ይህ የሃርመኒ ቲዩብ በአዋሽ ሬዲዮ ጋር በመተባበር የሚያቀርብላችሁ ሃርመኒ ስፖርት የተሰኘው ዝግጅታችን ነው። ዘውትር ቅዳሜ ከሁለት ሰዓት እስከ አራት ሰዓት በቀጥታ ስርጭት አብረናችሁ ቆይታ እናደርጋለን። እንግዲህ በሃርመኒ ስፖርት ላይ የምናደርገው ውይይት በተለይ በስፖርት አመራርና በስፖርተኞች ዙሪያ ያሉ ችግሮችና መፍትሄዎቻቸው ላይ ስንወያይ ጥቂት ወራቶችን አስቆጥረናል። እንግዲህ ዛሬም አብሮን የሻሸመኔው ምርጥ ተጫዋች አስቻለው ታደሰ አብሮን በድጋሚ ቆይታ ያደርጋል። ሙሉ ኃይሌ የእግር ኳስ አሰልጣኝ የሻሸመኔ ምርጥ ነበር ካደለ አንተ ሙሉ? አዎ። እና ተፌም የሻሸመኔ ምርጥ በበረኛ አብሮን አብራናችሁ ቆይታ እናደርጋለን። ሙሉ ልት እሺ። በቅድሚያ ያው አስቻለው እዚህ ድረስ ድጋሚ በመምጣቱ በጣም አክብሮታለን። አስቻለው ማለት ያው ታላቁ የሻሸመኔ እግር ኳስ ተጫዋች በተለይ በህዝቡ ዘንድ በሻሸመኔ ቲፎዞች በተለይ ታላቅ ስምና ከነታ ጣሰው ወርቆ ኤፍሬም አምባይ የቀደምት ተጫዋቾች የነበሩ ከዛ በኋላ እንደነ ተፈራ ደፍርስ እነ አሉ እና ለማየው ታሪኩ መንጀታ የሚባሉ ማአት ተጫዋች ያፈራበት አገር የበቀለ አስቻለው ታደሰ የ03 ቀበሌ ልጅ ስሙን በትልቅ ያጻፈ ከዛ በኋላ ለሸዋ ምርጥ የተጫወተ አልፎ ተርፎ ወንዶ መልጌ የሚባል ክለብ አለ። እዛ ተጫውቶ ደግሞ ለሲዳሙ ክፍለ ሀገር የተጫወተ ታላቅ ተጫዋች ነው። አልፎም ተርፎ የዚ አዲስ አበባ ውስጥ ለሜታ ቢራ እንደገና ደግሞ ለመብራት አይ ለታላቁ ክለብ ሲጫወት የነበረ ታላቅ ተጫዋች ነበር። በተለይ ትልቅ ስምና ትልቅ ችሎታ የነበረው ነው። እንኳን ደህና መጣ። እንኳን ደህና ቆያችሁ። ስለራስ እስቲ ትንሽ ያው ሳምንት ስለራስ ያስተውቃለሁ። ኦፍ ኮርስ ያው እንደማንኛውም ኳስ ተጫዋች ከቱርቴ ጀምሬ እዚህ ደረስኩ ነኝ። የኳስ ጨዋታን በጣም ነው የምወደው። ኳስ ጨዋታ ከሌሎቹ በጣም ትልቅ ግምት የምሰጠው እስካሁን ድረስ ግን ሰውነንና እድሜያችን በደረሰ ሰዓት ከኳስ ጨዋታ ተገለለ በተለያየ የሥራ መሰማራት ስላለብህ ህይወትን ለማኖር ከኳሱ ተገለለን የተለያየ የሆነ በመስራ ቤቱ በመብራት ኃይል ውስጥ ተቀጥሮ እየሰራሁ ነኝ። በስፖርቱ የተወሰነ የራሴን ኮንትሪቢሽን እያደረኩ ነው መገኘው። ያው ሳምንት እንደተናገርኩት በስራዬ መስራ ቤቱ በመደበኝ ስራ ላይም የራሴን ነገር ኮንትሪቢዩት እያደረኩ እገኛለሁ። እሺ አስቼ፣ አሁን በተለይ ባለፈው ሳምንት ጥሩ ትንተና ስሰጥ ነበረ በፕሮፌሽን ተጫዋቾች ላይ ያለው ትልቅ ግንዛቤ ለእኔም ጭምር የሰጠኝ እና እጅግ በጣም እኔ ያላሰብኩትን ነገር ነው ያስቀመጥከው። አስቼ ስለ ሀገራችን ፕሮፌሽናል ስናይ ባለፈውም የሆነ ጨዋታ እያየውን ነበረ የሀገራችን ፕሪሚየር ሊግ ውድድሩን እስቲ ባለ በውጮች ተጫዋቾችም ይሁን ለኛ ሀገር ምን ያህል ይጠቅማል አይጠቅምም የሚለውንም ባለፈው በደንብ ስሰጥ ነበር። እስቲ የቀረ ነገር ካለ ትንሽ ብገልጽልን። እሺ፣ ምንድነው ፕሮፌሽናሊዝም? ሳምንት እንደተናገርኩት ፕሮፌሽናሊዝም ደረጃ ለኛ ደርሰናል ወይ ነው ትልቁ ነገር። በኢትዮጵያ ፉትቦል ኮንቴክስት እናውራ፣ ፕሮፌሽናሊዝም የሚለው ኮንሴፕት ለኛ ደርሰናል ወይ ነው። ደርሰናል ሲባል ፕሮፌሽናሊዝም በራሱ እኮ ኖርማሊ ለፕሮፊት የሚሰራ ነገር ነው። ኖርማሊ ምንም ጥርጥር የለም። አንድ ተጫዋች ፕሮፌሽናል ነው ብለህ ወደ ሀገር ስታመጣ አንተ ከሰውየው ላገኝ እችላለሁ ፕሮፊት፣ እንደ ገንዘብ ስትወስደው እንደ ፕሮፊት በተወሰነ ገንዘብ ላይ ትገዛዋለህ ይህን ልጅ እና ምን ያህል ገንዘብ በሱ እርን አድርጋለሁ ብለህ በገንዘብ ደረጃ በፕሮፊት ታወራለህ። እንደገና ደግሞ ለሀገሪቱ ስፖርት የሰውየ ምን ኮንትሪቢዩት ያደርጋል ብለህ ታወራል። እሱም ራሱ ባይ ሰልፍ ፕሮፊት ነው። ምንድነው ሶሻል ኮንትሪቢሽን የሚባል ነገር አለና ልጆችን ሊያስተምርልኝ ይችላል ይሄ ልጅ ብለህ ታመጣዋለህ። ይሄንን በአብዛኛው ኢትዮጵያ ውስጥ የሚመጡ ተጫዋቾች በአብዛኛው ነው ምለው አይቻለሁ፣ መብራት ኃይልም አይቻለሁ፣ ሌላ ክለቦችም አይቻለሁ። ለክለቡ የሚሰጡት ጥቅም ምንድን ነው? አንድና አንድ ነው። ምንድን ነው የሚልህ የአሰልጣኙ ምናልባት አሰልጣኞቹን ወደ ዋንጫ ደረጃ የሚያጠጋቡ ከሆነ የእሱን ፐርፎርማንስ ሊጨምሩለት ይችላሉ። ጥሩ ቲም ሰርቻለሁ ሊል ይችላል። እንዲ አዘር ወይ ግን እሱን ከምናመጣ በመሰረቱ ኢትዮጵያ ውስጥ ያለ ኢትዮጵያዊ የሆነ ተጫዋች በምንችለው መጠን በእነሱ ሌቨል ልናመጣ ብንችል
አሁን ከውጪ ምናመጣቸው ተጫዋቾች ከምን ተጠቀሙ በላይ እዚህ ሀገር ያለውን ፉትቦልን ተጠቅመዋል በመሰረቱ ይሄ ልጅ በመሰረቱ ገንዘብን ብቻ ታርጌት አድርጎ የሚመጣ ተጫዋች ነው ከውጪ ስታመጣው እንጂ ሌላ ለኢትዮጵያ ምንም ኮንትሪቢዩት የሚያደርገው ነገር የለም በመሰረቱ ለምንድን ነው ማመጣው ነው በመሰረቱ አሁን ይሄን ነገር ሳወራ ተጫዋችም አለ በረኛም አለ በእኛ ሀገር ኮንቴክስት አሁን ስለበረኛ ስታወራ በረኛ ቶታሊ ለናሽናል ቲም ጠፍቶ ሚሰለፍ ያልነበረበት ኮንዲሽን ነበር አይደል እንዴ ሙሉን ተቆጣጥሮት ማለት ነው ከውጪ የመጡ ተጫዋቾች what does it mean አሁንስ ለራሳችን ምልህ የራሳችንን ስም ለማዳበር ስንል የኢትዮጵያን ፉትቦል የምንገላ ሰልጣኞች ካለን በጣም አስቸጋሪ ነገር ነው እንደኔ ምልህ በመጀመሪያ ኳስ ጨዋታን ስንሰራው ለስም አይደለም መስራት መቻል አለብን ይሄን የዚህን ሀገር ፉትቦል እንዲለውጣለው የሚል ቲሪዘ ነው መምጣት ያለብህና በሱ ሌቨል በበረኛ ሌቨል ይሁን በተጫዋች ሌቨል ልጆችን ማምጣት በጣም ትልቅ ነገር ነው አሁን እንደ ኤግዛምፕል ምነግር ነገር ልንገር አሁን በቅርብ ብዙም ስቴዲየም አልገባም እኔ አሁን ባለኝ በራሴ ጉዳይ ነው ቡና ላይ መጣ ልጅ አለ እስከ ናሽናል ቲም የደረሰ ልጅ ነው አሁን አወከር የሚሉት ልጅ ምልህ በቴሌቪዥን ምናምን አይዋለው ልጁን የልጁን ፐርፎርማንስ በትክክል አይዋለው ኳስ ተጫውተ ካለፍክ የሰውን ፐርፎርማንስ ለመለካት በአንተ ሌቨል ምንም ችግር ያለው አይመስለኝም እንደኔ የግድ አሰልጣኝ መሆን የለብኝም የልጁን ለመለካት ልጁ ግን የልጁን ፐርፎርማንስ ስታየው በጣም እንዴት ነው አፕሪሼት ያደረኩት በመሰረቱ እነ ካሳይ አሁን አሰልጣኙ ካሳይ ነው በካሳይ ጊዜ ይምጣ ይሄ ልጅ በሌላው ጊዜ ይምጣ ልጁ ግን እንደ ምሳሌ የሚሆን ልጅ ነው ለኢትዮጵያ ፉትቦል ከምንም ተነስተው ኢንተርቪውን ሁሉ አይቼዋለሁ ልጁንና በጣም ፕሮሚሰር የሆነ ልጅ ነው ወደፊት የትናየት ሊደርስ የሚችል ልጅ ነው እሷም በጣም በሚኒመም ኮስት የመጣ ልጅ ነው እስቲ አነጻጽሩ አንድ ፕሮፌሽናል ተጫዋች ብለህ ካመጣኸው አጥቂ ልጁ ምንም የሚተናነስ ልጅ አይደለም አይደለ እንዴ እሱን ነው ልንከተል የሚገባን እኛ በቃ በኢትዮጵያ ኮንቴክስት እኛ እኮ ገና ፕሮፌሽናል ተጫዋች ብለን ገዝተን ዶላር አውጥተን ኢትስ ኖት ማኒ ሰው ፕሮፌሽናል ተጫዋቹን ስትደራደረው በብር አይደለም የምትደራደረው በዶላር ነው ምናልባት በኤክስቼንጅ ሬት ቀይረ ብር ልሰጠው ትችላለህ እሱ በምትደራደርበት ነገር ግን በዚህ ያህል ዶላር ትሰራልኛለህ ምናምን ነው የምትለው ሁለት ሶስት አራት ክለቡስ ልታመጣ ትችላለህ በመሰረቱ እሱ በምንም መልኩ ለኔ የማይዋጥልኝ ነገር ነው በእውነት ነው ምነግራችሁ ልጁን ለመጥቀም ካልሆነ በስተቀር ክለቦች ይጠቀማሉ ብትለኝ ምንም ከታች ያሉ ተጫዋቾች የሱን ነገር ተከትለው ይመጣሉ ብትለኝ ምንም አይደል ቢኮዝ እነሱ ክላይማክስ ላይ የደረሱ ተጫዋቾች አሉ እንደውም በብዛት የሚመጡት አገራቸው ሪታየር ያደረጉ ተጫዋቾች ናቸው ልንገር ሪታየር አድርገው መሄጃጡ ተጫዋቾችን ነው ኮሌክት የምታደርገው አንተ እዚህ ይመጡና ገንዘብ ያገኛሉ በዛ መሃል ደግሞ ኢቭን ስታመጣቸው ኢትዮጵያ ፉትቦል ውስጥ ቻሌንጅ አርገው ሊገቡ ይችላሉ ብለህ ነው ታመጣው ወይስ እንደሚወራው የሀገራችንን የፉትቦል ቲዮሪ እንደሚወራው ከልጁ እኔ እንደ ኤግዛምፕል መብራታዊ ውስጥ የተካሄደውን ነገር ልነግራችሁ ይችላሉ ግን which is ማለት በሚዲያ የሚነገር ነገር አይደለም ልጁን በትክክል ገንዘቡን ሊከፍሉታል ወይ ለዚህ ሰው ይበደላና ይመጣው ይሰው አይደል ይበደላና ሲመጣ በጣም ብዙ ነገሮች አሉት ይሄን ነገር በጣም ብዙ ነገሮች ትክክለኛ የሆነ የላቡን ገንዘብ ላይ ያገኝ ይችላል ይሰው እሱ ሰውዬ ደግሞ እዚህ መጥቶ በትክክል የሚፈልግበትን ኤክስፔክት የምታረግልበትን ነገር ኮንትሪቢዩት ያደርጋል this is the case እና ምንድነው ብለው ነው በረኛም ይሁን ተጫዋችም ይሁን ፕሮፌሽናሊዝም የሚባል ደረጃ ላይ እኔ የደረስን አይመስልኝም በመሰረቱ ፕሮፌሽናሊዝም ደግሞ ቲዮሪው በመሰረቱ ገንዘብ ማትረፍ ነው በሰውዬው ላይ ታመጣዋለ ገንዘብ ታተርፋለ በሰውዬው ላይ 1 ሚሊዮን ብር ከከፈልከው 3 4 ሚሊዮን ብር ትከፍላለ በክለቦች ደረጃ በባህል ደረጃ ነው ውጪ የሚሰራው ግን በቀበሌ ደረጃ በክፍለ ከተማ ደረጃ እያመጣ አንተ የሰውን በታክሲ የሰበሰብከውን ገንዘብ ለሰውዬው እየሰጠ ኢትስ ኖት ራይት ለኔ በጣም የሚያም ነገር ነው እና በምንም ተአምር የሚመለከታቸው ሰዎች ከመንግስትም ጀምሮ ከፌዴሬሽን ጀምሮ ይህንን ቲዮሪ ማጥፋት አለባቸው መሰረቱ ካልጠፋ በስተቀር የኢትዮጵያ ፉትቦል የትም አይደርስም አስር ጎል ቢያገባልኝ እኔም ይጠቅመኛል ወስደ ናሽናል ቲም ካላጫወትኩ ወይን ሰው እያረ እንዴ ሶስት ጎል አራት ጎል አግብቶ ኮከብ ጎል አግቢ ሊሆን ይችላል you cannot put him እዛ ናሽናል ቲም ግን ስትመርጠው አትመርጠውም ይህን ሰው እያረ አይደል ከሱ ይልቅ እንደ ናቡከር ያሉ ተጫዋቾችን ምርጥ የሆኑት ግን ክፍለ ሀገር ወጥተ የስራ ኦፖርቹኒቲ ለልጆቹ ነው መፍጠር መቻል ያለብህ ለሰውዬው በምትከፍለው ሶስት አራት ሰው ታወጣለህና ፕሮፌሽናሊዝም በእርግጠኝነት አልደረስንም ታንክ እሺ ተፌ በዚህ ላይ አስቼ የሚለውን ተረድተሃል እስቲ ያለህን አንተ ማስተያየት
መሰረታዊ ነጥብ ነው የተነሳው። እኔ በጣም ነው አፕሪቼት ማድረገው አስቻለው ያቀረቡን ሐሳብ። ስለ አቡበከር አንድ ነገር ማለት ፈልጌ ነው በዛው እግረ መንገዴን። አቡበከርን እንዳናባክ ነው ፈራለሁ። አሁን ለዩናይት ከሆነ ናሽናል ቲም ላይ ሲጫወት ሂሪንግ ዜሮ ነው የሆነ ተጨባጭ የሆነ ቦታ የተሰጠው አይመስለኝም። ምክንያቱም በጣም ሲደክም ሲለፋ ከሌሎች ተጫዋቾች ኢነርጂውን የሚጨርስ ልጅ የሆነ እየመጣብኝ ነው እኔና አቡበከር ራሱም የሚሰማን ከሆነ በተቻለ መጠን የተቆጠበ ጉልበት አጠቃቀምን የሚጠቀምበት መንገድ አሰልጥ ኢኮኖሚካል ፉትቦል ቢሆን ጥሩ ነው ብዬ አስባለሁ። እና አንዳንድ ጊዜ ተሰጦ ያለን ያላቸው ልጆች ኢትዮጵያ ውስጥ ሞልተዋል። አሰልጣኝ ሳይያስፈልጋቸው ተሰጦ በተሰጦ በጣም በራሳቸው ጥረት ብዙ ቦታ ይደረሱ ልጆች እናቃለንና አቡበከርም ከዛ የዚህ ትውልድ አራያ የሚሆን ከትንሽ ተነስተ ትልቅ ቦታ ይደረሰ ነገም ትልቅ ቦታ ይደርሳል ብለን የምንጠብቀው የምንሳሳለ ልጅ መሆን አለበት። እኔ እንደዛ ነው ማስበው። የምንሰስተው ልጅ መሆን አለበት ይሄ ልጅ። ለምን ፕሮፌሽናሊዝም በሱ በትክክል የምንጀምር ይመስለኛል። እነ ሽመልስ እነ አመድ ኩሪኖ እነዛ ተጫዋቾች እነዚህ ሞላ ውጪ ሄደዋል። ግን ምንድነው እኔ በአውበከር ላይ ትልቅ ተስፋ ያለኝ ተስፋ አለኝ እና ግን እንዳይባክን ጥንቃቄ የሚያስፈልገው ይመስለኛል። ከዛ ውጪ ፕሮፌሽናሊዝምን በተመለከተ አስቻለው እንዳስቀመጠው እኛ ምን እየሰራን ነው የሚለው ነገር ግራ ይገባኛል። እስኪ ገባኝ ድረስ ነው እስካሁን ድረስ እንትማረገው። ለምሳሌ ወገብ ላይ ያለ ቡድን የውጪ ተጫዋች አምጥቶ ያሰልፋል። ወገብ ላይ ቆኖ ለወገብ ፕላን አድርጎ የውጪ ተጫዋች ለወገቡ ላይ ወገብ ላይ ላለው ክለብ ለምንድን ነው የውጪ ተጫዋች የሚያስፈልገኝ? ለምድር ሀገር ውስጥ ያለውን ማናሳድገው? እና ቀደም አስቻለው እንዳስቀመጠው እኛ በቢዝነሱም በኩል ይመለከተናል፣ በፋይናንሱም በኩል ይመለከተናል። የምናያቸው ነገሮች አሉ። ከፋይናንስም ኮንቴክስት ስትመለከተው ተገቢ የሆነ የፋይናንስ ዝውውር ተገቢ የሆነ የገንዘብ እንቅስቃሴ እየተከናወነ አይደለም ከሚሉት ውስጥ ነን። ለምን? የሀገር ሀብት ነው የሚባክነው። የሀገር ሀብት እየዋከነ ነው በእግር ኳሱ። ለምን? አብዛኛውን ከቅዱስ ጊዮርጊስና ከቡና በስተቀር ሌሎቹ ክለቦች እስተመልከታቸው የህዝብ ክለቦች ናቸው። የህዝብ ክለብ ደግሞ ገንዘቡ ከየት መጥቶ ነው የሚከፈለው? ገንዘቡ የሚከፈለው ከኔ ካንተ ካንቺ ከእቴ ከወንድሜ ላብ የወጣ የሀገር ሀብት ነው። ከታክስ የተሰበሰበ ብር ነው ለነሱ የሚከፈላቸው። ይከፈለው ኦኬ፣ ግን ለኛ ልጆች ለምን አይከፈልም? የኛ ልጆች እንዲያድጉበት ወደ ላይ እንዲነሱበት ለምን አይደረግም? ይህን ማሰብ አለባቸው። እኔ ይገርመኛል አሁን እንዳልኩ ታች ወራጅ ቡድን እኮ የውጪ ተጫዋች ግዢ ላይ ይሳተፋል። እኛ ሀገር እንትኑ ነጥቡ ራሱ የገባን አልመሰለኝም። እና እኔ አሁን በተቀመጠው ነጥብ ላይ መጨመር የምፈልገው አቡበከር ጉልበቱን ኢኮኖሚካል የሆነ ራሱን የጠበቀ አሰልጣኞቹ ሊጠቀሙ በአግባቡ ሊጠቀሙበት የሚገባ ተጫዋች ነው። እሱ የመሰሉ ተጫዋቾች ደሞ እኮ አሉ፣ ይገርመሃል፣ ግን አልወጡም። እሱም ተናግሯል። አዎ አሉ፣ ግን አልወጡም። እንዲወጡ ማድረግ ነው የሚያስፈልገው። እና የተጫዋች ሀብት እጥረት ያለን አይመስለኝም። እኔ የአጠቃቀም ችግር ይመስለኛል እዚህ ቦታ ላይ እየተመለከትኩትና እዚህ ላይ ጣልቃ ልገባ የፈለግኩት ለዛ ነው። እሺ ተፈራ፣ በጣም አመሰግናለሁ። በተለይ ሁለታችሁም የምትሰጡት እጅግ በጣም አንደኛ ከእውቀትም አንጻር ነው፣ በትምህርቱም ረገድ ራሳችሁን በጣም ያዳበራችሁ ናቸው። አስቻለውም ታደሰ፣ ተፈራ ማደፍረስ እጅግ በጣም በዚች ለኢትዮጵያ ፉትቦል ትልቅ አስተዋጽኦ እያደረጋችሁ ነው ያላችሁ። በተለይ እኔ አሁን ትልቅ ነገር የተናገራችሁት በጣም ፕሮፌሽናል ማለት ምን ማለት ነው፣ ካስቻለው ትልቅ ነገር ነው የተማርነው። እኔ እስማኤል አቡበከር እይታህን በደንብ ነው ማደንቅል። አንተንም እኛ እያየን ነው ያደግነው። በጣም ደስ የሚል ፉትቦል ተጫዋች ነበርክ። ግን ያው አገራችን እይታ ብዙም ስለሌለ በጥሩ ተጫዋቾች ላይ የመታየት እድል ብዙዎቹ ሳያገኙ ሜዳ ላይ የወደቁ ማአት አሉ። እንደነ አሁን እስማኤል አቡበከር በተለይ ያሳደገው እሱ ነው። አቡበከር እናስረን በዚህ መጥቶ ከነ መታወቂያው ነው ያሳየን። አወቅኩ አደለ እስማኤል አቡበከር የአዲስ አበባ ከነማ አሰልጣኝ። አዎ ስለ እሱ ሲገልጽለ እሱን የሚመስሉ ማሀት ልጆች እንዳሉ ነው የሚናገረው። ስለዚህ እይታ ነው የጠፋው። እስማኤልም አንደኛ ትልቁን የሚከራከረው በዚህ ጉዳይ ላይ ነው። ይህንን ስትከራከር ከእንትኑ ትገለላለ። ይህንን ነው ገር ማጥፋት ነው። ለምንድን ነው እኛ ጠቅላይ ሚኒስትር ባለፈው ሲናገር ጠቅላይ ሚኒስትር አብይ አህመድ ሲናገር ነው
የወረደው ብሩ ለምንድን ነው ጠቅላይ ሚኒስትሩ የምንጠብቀው እዚህ ጋር መናገር ያለብን ባለሙያዎች እዚህ ጋር ትልቅ ስራ መስራት አለባቸው እና በዚያ አጋጣሚ የአዳማንና የወልቂጤን ጨዋታ አይቼ ነበር በረኛው ፕሮፌሽን ነው ተብሎ ረጅም ነው ቆመናው ያምራል ግን የገባው ጎል እንዴት ነው አዳማ ላይ የገባው ጎል እንዴት ነው ተጫዋቹ በራሱ ጎል ላይ ያገባው ተጫዋቹ ላይ ያገባ ይችላል ይሄ ማንንም ላይ የሚከሰት ነው በረኛው ፖዚሽኑ የት ሉጋ ነው መሆን ያለበት ልጁ ተንጠራርቶ ነው ያንን ኳስ ያዳማን በረኛ ማዳን የሚችልበት ነው ኮንሰንትሬሽን አለመኖር ነው እኔ እዛ ጋር ያየሁት ሁለተኛ የወልቂጤው በረኛ ፕሮፌሽን ነው ፕሮፌሽን ምኑ ላይ ነው ከኛ በረኛ ካልተሻለ ፕሮፌሽኑ ምኑ ላይ ነው ሁለት ኳሶችን አሁን ሰጣቸው ለተቃራኒ ቲም በእጅ ወርውሮ አንደኛው መጨረሻ ባለቀው ሰዓት ላይ ለትንሽ ነው በቃ እንት ነው ያለው ተሸንፈው ነበር ፕሮፌሽን ታዳ ለማሸነፍ ነው እኛ ብለን ወይም የኛም በረኞች እንዴ በቃ ከነሱ ትምርት እንዲወስዱ ነው ብዙም ባናቀም ስለ በረኛው ባንድ ጨዋታ መገመት ባንተን ባይልም ግን ካየው ታንጻር ሳይ አንድ ጊዜ እንዴት ሾልካ ኳስ እንደሄደች ፕሮፌሽን ማለት ይሄ ነው ወይ ስለዚህ በአጠቃላይ እኔ ጨዋታውን ሳይ በረኞች የኛ በተለይ በኢትዮጵያ እግር ኳስ በረኛ የሚያጣው ከውጭ ያመጣ አሁን አስቻለው እንዳለ እዛ ሪታየርድ ያደረገ ተጫዋች ይመጣ ለምን ይሄንን የሚመለከተው አካል እንደ አገር እንደ ዜጋ መቆርቆር መቻል አለበት እዛ ጋር ባለሙያዎች ይሄንን የሚያደርጉ አጠቃላይ ራታቸውን መውቀስ አለባቸው እኔ በረኛ ከተባለ ቁመናቸው የሁለቱም ቁመና አሪፍ ነው በዛኛው ላይ አንድ ኳስ ሄደች ያቺ ገባች ሌላ ብዙም አልታየም እሱ ጥሩ ሊሆን ይችላል ወደፊት ምናየው ይሆናል ግን እዚህ ጋር ፕሮፌሽን ብለን የምናመጣው ብዙ ብር እኮ ነው የሚከፈለው ለምን ስንት ታዳጊ አለ እዚህ ጋር ያልታዩ ዳቦ በልቶ የሚጫወቱ የኛ ልጆች በጣም ጠንካራ ልጆች አሉ እይታ ወደ ታዳጊ መደረግ አለበት ወደ በረኞች ፕሮፌሽናል ስናደርግ አስተማሪ የሆነ መምጣት እንዳለበት ነው አስቼ እስቲ አንተ ትንሽ ካለ ጨመር አድርግልን አይ ምንድነው መሰረ ፕሮፌሽናሊዝምን ያው በሚገባው አንየም ተፈም ጠቅሰናል በመሰረቱ ምንድነው አሁን አንተ ያነሳው ነገር ላይ እስኖቶ በእግር ኳስ ላይ ብቻ አይደለም በማንኛውም ነገር ላይ ለምሰራው ነገር አካውንታቢሊቲ ይባል ነገር ተከ አካውንታቢሊቲ ማለት ተጠያቂነት ማለት ለምሰራው ስራ አንድ ነገር አደርጋለሁ ብለህ አንተ ስትመጣ አንተ ለዛ ተጫዋች አሁን ስለበረኛ ስለአነሳል በረኛው ክሬዚ ሆነ በረኛ ከሆነ ከፐርፎርማንሱ የሞተ ፐርፎርማንስ ከሆነ ሰውየው ሲመጣ የበረኛ አሰልጣኝ አለ አሰልጣኙ አለ ኮሚቴዎች አሉ ሁኤቨር ማንንም ሰው አለ ይሄንን በረኛ ላመጡበት ነገር ማንንም ሰው ተጠያቂ ሊሆን ይገባዋል ለተከፈለው ገንዘብ እነሱ ራሳቸው ሊከፍሉት ይገባሉ ያን ገንዘብ ከየትም ቶን ያመጣው ያንን ተጫዋች በምን ፓራሜትር መርጦት ነው ያመጣው ያንን ተጫዋች ገብቷል በምን አመጣው ይሄ ሰውዬ መማረባ ከሆነ ገንዘብ ከፍየው አለው ገንዘቡ ላይ ደግሞ ኮንትራቱን ብታየው የፌዴሬሽን አካያለው ኮንትራቱን ብታየው ሁሌ ላንድ ሳይድ ያደላ ነው እኔ አውቀዋለሁ እኮ አንድ አሰልጣኝ ፐርፎርማንሱ ዜሮ ሆኖ ሁለት አመት ኮንትራት ይዞ በአንድ አመት ላይ ፐርፎርማንሱ ቲሙን ዘጭ አርጎታች ከመጣ ሁለተኛ አመት ላይ ቲሙ ሊያባረው አይችልም አለበለዚያ የሚቀጥለውን አመት ኮንትራቱ ሙሉ ገንዘብ ከፍለው ነው ከክለቡ ይወጣው ወራስ ግን እሱ ቲሙ ላይ ለሰራው ዳሜጅ የሚጠይቀው የለም ያንን አሰልጣኝ እዚህ ተኮንትራት ኤኮ ኮንትራት አይደለም ኮንትራክት ሁለቱንም ቤኔፊሻሪ ማድረግ አለበት ሁለቱንም ወገን አንተ እኔ አስቻለው አሰልጣኝ ሆኜ ለፈረምኩት ነገር እዚህ ቦታ ላይ አደርሳለሁ ካልኩ ተጠያቂ ነኝ እኔ ተጠያቂ ካልሆንኩኝ ደግሞ የተባለውን ግብ መምታት መቻል አለብኝ በሌላው ስራ የሚሰራ እንደዚህ ነው መስሪያ ቤቱ ስሰራቆ እዚህ ለቪል ላይ መብራት ኃይል አደርሰዋለሁ ብለህ ግብ ይቀመጥልሃል እሱ ላይ ነው መሰረው ካልሰራ ተገምግመ ግምገማ የሚባል ነገር አለ አክሽን ይወሰድባል እኛ ሀገር ግን እንደዚህ አይነት ነገር የለም እነዚህ ልጆች ይሄን በረኛ አሁን ስለበረኛው ስለወራህልኝ ነው እና ማን ነው ተጠያቂ ስለዚህ በረኛ ያመጣው አሰልጣኝ ነው ተጠያቂ መሆን መቻል ያለበት የመጣውን ገንዘብ ከፍሎ ነው መባረር ያለበት ያ አሰልጣኝ ቢኮዝ ይሄ ሰውዬ ይሄንን አሰልጣኝ አምጥቶ እንዲህ አይነት ፐርፎርማንስ ኖሮት ክለቡ የሚጎዳ ከሆነ ማን ነው ተጠያቂው የሰውዬ የመንግስት ንብረት የህዝብን ንብረት ወስዶ ወልቂጤ በትለኛው ከየት ነው የሚያመጣው ከፋብሪካ አይደለም ያመጣው የህዝብ ገንዘብ አይደለም እንዴ የህዝቡ ያንዳንዱ ሰው መጠየቅ መቻል አለበት ያንን አሰልጣኝ ጉሮሮውን ይዞ ገንዘቡን መቀበል አለበት በመሰረቱ እንዲህ አይነት ቲዮሪካል አይሆንም በቃ ይፈርማል ሰውየው
ሁለት አመት ታስፈርሟለ ተጫዋቹን የፈለገውን ነገር ሚሰራ ቤንች ተቀመጠ ምን አለ ሚጠይቀው ሰው የለም ግን ይሄንን ነገር ሁለት አመት ስታስፈርመው 2 ሚሊዮን ብር መትከፍለው ከሆነ ከ2 ሚሊዮን ብር በላይ ከሱ ኤክስፔክት ማድረግ መቻላል እዚት ልክ ነው ወይ 2 ሚሊዮን የሚለውን ነገር ማድረግ አለበት ይሄ ነው ቆይ ጠፋው አሁን ኢትዮጵያ ፉትቦል ላይ ኮንትራቱ ላይ ተጠያቂነት ከሁለቱም ሳይድ ነው እንጂ መሆን ያለበት እኔ አስፈርሜው መብራት ኃይል ገደል እየገባ ሰውየው ሲባረር ገንዘቡን የሚከፈል ኮንትራክት የሚያዘጋጅ ከሆነ ፌዴሬሽን ቺዝ ነንስ የመንግስት ገንዘብ ነው አይደለም እንዴ ልጅኮ ምንም አቅም ሳይኖረው መጀመሪያ ማሰልጠን ጀመረው ማለት ነው አይደለም እንዴ መብለጥ መቻል አለብን አይደል በጋዜጠኝነት አንተ ከሱ እሱ ከሷ የምትሻሉበት ሚስ አለ አይደል እንዴ ራስን ያበቃ ነው የምትለውጠው አይደል እንዴ እና ስለ ፕሮፌሽናሊዝም ያው እኔም አንተም ብለናል ተፈን ብለናል ማይሆን ቲዮሪ ኤክሰርሳይዝ አድርጉ ኢትዮጵያ ፉትቦል ላይ ተው በላቸው ገንዘብ ላይ ደግሞ ዋስ ማኒ ሳሰራ ገንዘብ ማግኘት ምንድን ነው ቴል ሚ አንድ ሰው አሁን እንደ ምሳሌ ነው አይም ሶሪ ሌላ ተጫዋቾች የሉም ማለት ያ ስላወከር ስናነሳ ሌላ ቤስት የሆኑ ተጫዋቾች የላችሁ ማለት ያ አይደለም ንክ ነው ካውበከር የተሻለም ተጫዋች መጣል ተመሳሳይ የሆነ ተጫዋችም ትልቅ ክብር አለ ሌላ አሰልጣኝ ለካሳይ ካሳይ በጣም ጎበዝ አሰልጣኝ ነው አሁን መጣ ከውጭ መጥቶ ልጆቹን እዚህ አብቅቶ ሁለተኛ ነው ቲሙን ያወጣው አይ ዶንት ቲንክ ብዙ ፕሮፌሽናል ተጫዋቾች ቡና ውስጥ ያሉ አይመስለኝም እኔ ሳየው ይሄ ነው የሚፈልገው እሱ በተጫወተበት በዘመንም ነው ያይቻል ከኛ ትንሽ ጁኒየር ነው እሱ እኛ ስንጫወት ግን ጥሩ ነገር ነው ኳሱን ፈልጎ ኢትዮጵያ ውስጥ መጣ ቡናን ጥሩ ደረጃ ያደረሰ ሰውዬ ወይስ ግን ሌሎች ክለቦች እኔ አውቃለሁ ያለ ውጪ አሰልጣኝ እንሞታለን የሚሉ ሁለት ሶስት ክለቦች ሊኖሩ ይችላሉ እነሱ ከነቡና ሊበልጡ ይገባል አላ ግድ ነው የክድ ከቡና መብለጥ አለበት because you are paying a lot of money ስለዚህ ገንዘብ ምንም እንደማይሰራ መጣው በእነዚህ ሰዎች በራሳችን ተጫዋቾች ላይ በሚኒመም ኮስት ሰርተን የኢትዮጵያን ማክሲመም እንትን እናምጣ ነው የነበረበትን ቦታ እናምጣ ነው ዳቦ እየበሉ ተጫውተው አፍሪካ ወንጫ ምናምን ያደረሱ ተጫዋቾች አሉ ምንም ኮስት የለባቸውም በነሷል አላወጣንባቸው ኢትዮጵያን ግን ጥሩ ስም የኢትዮጵያን ፉትቦል ያደረሱ ተጫዋቾች አሉ ከሱ ነው ቲዮሪ መውሰድ ያለብን እንጂ ዝም ብለህ አንተ የራስህ ገንዘብ ያለውን ነገር ኳሱ ላይ እየቆለልክ ምንም አታመጣው ነገር ካለ አንተም ራስህ you are not a human being ሰው አይደለህም አንተ አረ እንዴ ላልልህ ላሌለህ ነገር ውቀት ጭንቅላቱ ስላሌለው ነገር ዝም ብለህ በትሮት ግን የለው ነገ ገንዘብ ይዞ ነው የሚጠፋው መሰረቱ እሺ አሁን ጥሩ ነው ተፈም አንድ የምትለው ነገር አለ ከዛ በፊት ግን አጠቃላይ ስለ ጫዋታው ሳንሳ የአዳማና የወልቅጤ ተጫዋቾቹ የሚያደርጉት እንቅስቃሴ እንደነ አሁን ቅጣት ምት ሲመታ በተለይ ደስ ይላል ጎሉ የገባው የበረኛው ፖዚሽን አንተን ነው ተከላካዩ ግን ተንጠራርቶ ነው ወደ ውጭ ለማውጣትም አልቻለም እንዴ ተንጠራርቶ ነው በረኛው እዛ ጋር ፖዚሽኑን የአዳማው በረኛ ፖዚሽኑን ቢያስቀምጥ ጥሩ ነው ተጫዋቾች ግን የሚያደርጉት እንቅስቃሴ እጅግ በጣም ጥሩ ነበር ጌታነ በተለይ ያቺን ቅጣት ምት ሲመጣ ጌታነ በቅጣት ምት አሁን ቀደም እንዳልከው ጌታነ ራሱን ጠብቆ ብዙ የቆየ ተጫዋች ነው አዳነ እነሽመልሰን እጅ ሁሌ ነው እናነሳው እዚህ ለምን ክብረ እና ክብራቸዋለን ትልቅ ደረጃ አድርሶ በቃ ማለት ይችላል አረለ ግን አሁንም የሚሰጣቸው ግልጋሎቶች በጣም ደስ በሱ ነው ጎል የተገኘው ጥራት መጥመታ የአዳማ ተከላካይ ባወጣም የወልቂጤ ነበር ያገባው ነበር እና በበረኛው ፖዚሽን አቋቋም ከተከላካይ አጠገብ መሆን የለበትም ወጣ ማለት ነበረበት ያኔ ያቺ አጠገብ ስለሆነች በዛኛው በላኛው አንገል ገባችበት ስለዚህ ተጫዋቾቹ ያደረጉት እንቅስቃሴ ጥሩ ነው ግን አንዳንድ ደግሞ ምናያቸው አሉ ኢኮኖሚካል ፉትቦል ስትል ኳሷ ርቃ ስትሄድ መገመት መቻል አለብን ተጫዋቾች ስንሆን በአሁኑ ሰዓት ለዚህ ነው ከፕሮጀክት ምንመጣ ተምረን ነው ምንመጣው ፕሮጀክት የሚያስፈልገ ለዚህ ነው ትክክለኛ የፕሮጀክት አሰልጣኞች ኖሮ ትክክለኛውን ፉትቦል ካስተማሩ መሰረት ይዛ ስትሄድ ኳሷን እንዴት ነው ደርስባታለው አልደርስባትም አሁን አንዳንድ ደግሞ ምናያቸው ኳሷን መተው አለብን እራታችንን የሚያስገምተን ሩጫ መሮጥ የለብንም አንዳንድ ደግሞ ፋውሎች በውጭ ደረጃ የሚታይ ነው በአሁኑ ሰዓት ፉትቦላችን የሆነ ፋውሉ እንደዚህ የማይሆን ፋውል እየተሰራ ነው ያንንም ፋውል ማቆም አለበት ፋውል ስንሰራ ራሱ ቴክኒካል ፋውል ነው መሆን ያለበት ፋውል ይሰራ ብለን አይደለም እንደ ኮች ፋውል ማንኛውም አሰልጣኝ ማንኛውንም ተቀራኒ ምታ አይልም ተመልካቾችም ይሄን ማሰብ አለበት እሱ ምታ የሚል አንዳንዴ ሰማለው አሰልጣኝ ማንኛውም አሰልጣኝ በቴክኒክ በልጠን ኳስ እንድናሽልፍ ነው የሁሉ ማሰልጣኝ የሚለው እንደ ኮች ምንም ሳስብ ስለዚህ
ፋውላቸው አንዳንድ የሚያስጠላ ፋውል አለ። ፋውል ስንሰራ እንኳን እንዴት ነው መስራት አሁን አንዴ ይዞት ያቆማል። ይሄ ትክክለኛ ፋውል ነው በቃ ሰውየውን ተጫዋቹን ሳይመታ ይዞት ማቆም ካቅሙ በላይ ነው። ይሄ ትክክለኛ ግን ሄዶ መምታት ማለት ተጫዋቹን መጉዳት በቀይ ይወጣል። አሁን ለምሳሌ ለምን በቀይ መውጣት ይሄ በሌለበት ሰዓት በቀይ ይወጣል። ስለዚህ ይሄንን ጥንቃቄ ቢያደርጉ ግን ፉትቦሉ ሳሩ ራሱ ሜዳው አያጫውትም። በዛም ግን ያደረጉት ተጫዋቾች እንቅስቃሴው ጥሩ ነው። ተፈስቲ አሁን እሱ ባለውላ መሰጠ አንድ ለምን መሰለ በረኛ ኢትዮጵያ ውስጥ እየተጎዳን ስለሆነ አንተ በረኛ ስለሆንክ ምን ማድረግ አለባቸው? የውጭ ተጫዋቾች በረኞችን ቀጥረን ሳይሆን ማጫውት ያለብን እኔ እንደራሴ በራታችን እንዴት ቢሰራ ነው የሚመጣው የሚለው አጭር ሰጠ ወደ አስቻለው እንመለሳለን። እኔ እንግዲህ አስቺ ከተናገረው ሐሳብ በነሳ በጣም ደስ ይለኛል። የአካውንታቢሊቲ ጉዳይ ነው ያሳስበኛል። የሚያሳስበኝ ጉዳይ ስለሆነ ማለት ነው የሀገር ሀብትም ስለሆነ በሀገር ሀብት ላይ መቀለድም አስፈልጊ ስለሆነ አካውንታቢሊቲ በትክክል መመልከት ያለብን ይመስለኛል። ኃላፊነት ላይ ያሉ ሰዎች በርግጥ ተጠያቂነት አለባቸው ወይ የሚለው ኮር የሆነው ትልቁ ጥያቄ ነው። ይሄ ጥያቄ መመለስ አለበት። መጀመሪያ ስለ እግር ኳስ ለማውራት ስለ ሌሎች የስፖርት አይነቶች ለማውራት ሰዎች ኃላፊነታቸውን በተገቢው መንገድ እየተወጡ ነው ወይ የሚለው ነገር በትክክል በጣም ወደ ውስጥ ገብቶ ሊታይ የሚገባው ጉዳይ ነው ብዬ ነው የማስበው። ሁልጊዜ እንደጋግመዋለን ድርጅቶች ላይ እቅድ ታወጣለህ። እቅድህ ይገመገማል በሶስት ወር በስድስት ወር በዘጠኝ በአስራሁለት ወር ያጭር የረጅም የመካከለኛ የሚባሉ እቅዶች አሉ። እነዛ ላይ ካልደረስክ አንተ ብቃቱ የለህም ማለት ነው። ስለዚህ ድርጅቱ መልቀቅ ነው ያለበት። በቃ እዚህ መደረግ ያለበት መተግበር ያለበት ኃላፊነት ሊኖር ይገባል። አሰልጣኙ ላጠፋው አሰልጣኙ መጠየቅ ይኖርበታል። ኮሚቴው ላጠፋው ኮሚቴው መጠየቅ መቻል ይኖርበታል። ተጫዋቹ ካጠፋ ተጫዋቹ መቀጣት መኖር አለበት። አለበለዚያ ሀብታችን እንዲሁ እየባከነ ነው ብዬ ነው እኔ የማስበው። የሀብት ብክነትን ደግሞ የሀገር ውድቀት ነው። ለሀገር ውድቀት አስተዋጽኦ እያደረጉ ነው እነዚህ ሰዎች። በተዘዋዋሪ መንገድ ላይገባን ይችላል። እኛ እግር ኳሱን ብቻ ኢንጆይ ማድረጋችን ብቻ ነው የምንመለከተው። በተዘዋዋሪ ሀገር እየተጎዳች ነው። በዶላር ነው የምንከፍለው ለውጭ ተጫዋቾች፣ እንዲሁም ደግሞ ለእኛ ተጫዋቾች ዴዲኬትድ ሆነው በጣም ታግለው ሊሰሩ የሚገባ መበረታታት ያለባቸው ሊከፈላቸው ሲገባ አንተ ቤንች ልታረገው የምትከፍለውን ክፍያ የመቸስ ውስጣችን ሁላችንም እናቋለን። ስለዚህ እዚህ ላይ መሰራት መቻል አለበት። በድፍረት መሰራት አለበት። ኃላፊነት ሊወስድ ይገባል እያንዳንዱ አካል የሚል አቋም ነው ያለኝ። ሌላው ምንድን ነው አንድ ፖይንትም አንስተልኛል ጥሩ ነው ሙሉ ያነሳው ዲኤስቲቪ በዓለም አቀፍ ደረጃ በተለያዩ አገራት የሚታይ በአሁኑ ሰዓት ስርጭቱ ከፍ ያለ ነው። የሰፈር ጨዋታ በዲኤስቲቪ ያሳየ አገረንም እኮ ዝቅ ማድረግ ይመስለኛል። ዋይ ለምን ሳይንሳዊ የሆነ የስልጠና በአሁኑ ሰዓት ደግሞ ቴክኖሎጂ በጣም የሰፋ ነው። ገነነ መኩሪያ በአንድ ወቅት ጋዜጣ ለምን አጽፍም ተብሎ ተጠየቀ። ድሮ እኮ የምጽፈው መረጃ ተደራሽ ስላልነበረ ነው አለ። አሁን ግን ጎግል ስታረግ ስለምታገኘው ምን መረጃ ነው የምሰጥህ? ከዛ አንብቤ ነው የምነግርህ። ስለዚህ እኔ እዛ ላይ መጣድ ለአንተ የምጨምርልህ ነገር የለም ትልቅ አባባል ነው ያለው ዩሲ። ስለዚህ አሁን መረጃ በቀላሉ የምናገኝበት ኢንፎርሜሽኖቻችን በአብዛኛው መረጃዎቻችን በደንብ የሚሰራጩበት ዓለም ላይ ስላለን በተቻለ መጠን ቢያንስ የፖዚሽን እንዲሁ ኳስን እናስመስለው ያልሆነ አይነት ነገር ሳይሆን የጭርባ ተስካ ሳይሆን በአንድ ቦታ መሰባሰብ ምናምን ሳይሆን በቃ ኳስን አስመስለን በተቻለ መጠን የሀገራችን እግር ኳስ ብናስተዋውቅ የተሻለ ነው ብዬ ለአሰልጣኞቹም ለተጫዋቾቹም እኔ ማሳሰቢያ መስጠት ፈልጋለሁ። አንዳንዴ ስትመለከተው ጨዋታው በጣም ሰርፕራይዝ ያደርጋል። በቃ ውስጥ እኛነታችንን ዝቅ የሚያደርግ እዛ ላይ አእምሯችንን ምን ያህል ወደኋላ እንደቀረን የሚያሳይ አንዳንድ ነገሮች ይታያሉ። እነዛ ነገሮች ቢጠፉ የአሰልጣኝ ዳኛ መክበብ አረጋግጥ ራሱ የእርግጫ እኮ እንትን ስታይል አለ እኮ ራሱ። አዎ ቴክኒካል የሆነ እኮ የተፈቀደልህ እኮ ፋውል አለ። ፋውል ይፈቀዳል እኮ ታውቃለህ አይደል? ቴክኒካል የሆነ ፋውል ይቻላል እንጂ ዝም ብለን እንደዚህ አይነት ነገሮችን ባናረግ እኔ በጣም ደስ ይለኛል። ሌላው ስለ በረኛ ካነሳልኝ፣ በረኛ ለመሆን መጀመሪያ ፓሽኑ ሊኖር ይገባል። በእኛ ጊዜ ፓሽኑ አለ፣ በቃ ፍላጎቱ አለ። ስፖርት ትሰራለህ፣ ትደክማለህ፣ ትለፋለህ። አሰልጣኝ ከሰጠህ ውጪ ትሰራለህ።
ገመድ ተዘላለ በቃ የተለያየ አይነት ስፖርቶች እንሰራለን ዩኒ ሌላ እኔ አክሮባቲስት ነበርኩኝ አክሮባት ሰራ ነበር በግሌ እና ያንን አስገድደውኝ አይደለም ወይ አሰልጣኙ ነግሮኝ አይደለም እዛው ስላለሁኝ ራሴን ለመጠበቅ በጣም ተጋል ነበር እና ብዙ አሰልጠ የበረኛ ተጫዋቾቻችን በረኞቻችን እንደደሳለኝስ እንብንመለ እንበለጠን እንመለከት ራሳቸውን አንደኛ መጠበቅ ሁለተኛ ጥረት ያድርጉ ነበር ጥረት ያስፈልጋል ድካም ያስፈልጋል በረኛ ለመሆን እንደ ኳስ ተጫዋች አይሆንም ኳስ ተጫዋችና በረኛ ልዩነታቸው ምንድነው በረኛ full of concentration always 90 ደቂቃ ኮንሰንትሬትድ መሆን አለበት ምክንያቱም ከመሃል ሜዳ እኮ ተመቶ ሊጋብ ይችላል ኮንሰንትሬሽን ካጣ የኮንሰንትሬሽን እጥረት እኮ ነው በእግር መሃል የምታልፈው አንኳስ የኮንሰንትሬሽን እጥረት ነው እግርን በርከክ አርገ እጅን ዝቅ አርገ በትክክል መጠበቅ አለበት ለሚያስ እንትን ለማድረግ ኮንሰንትሬሽን ያስፈልጋል እነዚህ ላክ ኦፍ ዚስ እነዚህ ነገሮች ላክ ያረጋሉ የኛ ተጫዋቾች የውጮቹ ተዋቸው ኮንሰንትሬሽን ሰጠም ምንም ተሰጠ ዶላሩ ይከፈለዋል ወል አለው በውሉ መሰረት ቢገባበት ባይገባበት የኛን ሀገር እግር ኳስ የኛን ሀገር የበረኞች ታለንት ለመጨመር በሚደረገው እንቅስቃሴ ላይ አሰልጣኞች የበረኛ አሰልጣኝ ሊኖር ይገባል የበረኛ አሰልጣኝ ብቻ ሳይሆን ሳይንሱንም ማወቅ ያስፈልጋል በረኛ ለመሆን እውነት አንተ ፍላጎቱ ሳለ ወይ ትፈልገ ነው ወይስ ዝም ብለህ ነው በረኛ የምትሆነው እነዚህ ነገሮች ሊታዩ ይገባቸዋል ብዬ አስባለሁና የበረኛን በተመለከተ አገራችን ብዙ መስራት አለባት ከስር ጀምሮ ሁሌ ነው ምንለው ሁሌ ከስር ጀምሮ ከስር ጀምሮ ከስር ጀምሮ ከስር ጀምሮ ተባልና አንድ የሆነ ማሰልጠኛ በግል የሚሰለጥን በቦታ ይላል ሁሉም ኳስ ተጫዋች ነው በረኛ የለም በረኛ ስለተነምኩ ወራቴ ነው በቃ ግን ትልቁ አንዱ ቋሚ ግንት በረኛ ነው ይሄን መታሰባለ በቃ ያ ነውና እዛ ላይ ቢታሰብበት ጥሩ ነው ብዬ አስባለሁ አይ ጥሩ ነው በተለይ ያው የሚመለከታቸው አካል በተለይ ለሀገር ከታሰበ በተለይ ባለ ድርሻ አካላት ምን ማድረግ አለባቸው በረኛ ላይ መስራት አለበት ፕሮፌሽን ስናደርግ ለኛ በረኛ አስተማሪ የሚሆን በረኛ መምጣት አለበት ታይቶ ይሄ መጠናት አለበት በጣም አሪፍ ነው አሁን ወደ ቀጣዩ ደግሞ ምን ሄደው በታዳጊ ዙሪያ አስቼ ትንሽ እንትን ስለሌለ ነው ሰዓታችሁን አላውቅም እንግዲህ ምን አላ ሰዓታችሁ ችግር የለም ችግር የለም ችግር የለም ያው እኛም ራሳችን ሳምን ክሪቲሳይዝ የደረኩበት አንድ ነገር ምንድነው በስፖርት ውስጥ ያለፈን ሰዎች እንዲህ አይነት ስፖርቱ ሲሆን ለምንድን ነው ወደ ስፖርቱ መተን የራሳችን ኮንትሪቢዩት ማናረገው የሚል ነገር አንተ አቀርበን አድሚት አድርጌያለሁ በመሰረቱ እስከምን ድረስ ከዚህ በኋላ ሄዳለሁ አላውቅም ስለ በረኝነት ስናስብ ግን አንተ እንዳልከው ነው በረኛ ካሌ ላይ አይጀመረው በኢትዮጵያ ፉትቦል ውስጥ በበረኝነት ውስጥ ያሳለፉ ስንት በረኞች ነበር አሉ የትም ቦታ ያሉ በመጀመሪያ ደረጃ ትልቁ የሰው ልጅ ትልቁ ስንፈት ምንድነው አንተ ጊቫ ይሄ ስንፈ መተው ለምሳሌ አንተ በበረኝነት ያሳለፈ ሰውና በበረኝነት ያላሳለፈ ሰው በረኛውን ሲያሰለጥነው ስለተ አንተንም ትሻለው አይደል አንተ መስነፍ መቻል አለብህም ሰውየውን ክሪቲሳይዝ ማድረግ መቻል አለብህና አንተ ከሱ በላይ መተ የኢትዮጵያን ፉትቦል መቀየር መቻል አለብህ በጣም ብዙ የበረኛ አሰልጣኞች አሉ ለምንድን ነው እነሱ ማያፈሩት አሁን ዛሬ ቢዝነስ ነው አይደል እንዴ ኳስ ተጫዋች ማፍራት እነዚህ በረኛ ውስጥ ያሳለፉ ሰዎች እድሉ ተሰጥቷቸው ቢሆን ራሳቸውን ፈንቅለው ወጥተው ቢሆን በረኛ የማምጣት ነገር መፍጠር መቻል አለባቸው አንድ ሱ ነው ሁለተኛ ስትሪክትሊ ህጎቶ በፌዴሬሽን ሌቭል በረኛ ከውጭ እንዳይመጣና እዚ የፈለጋ ስርግባበት አንድ ቀን ጥሩ ነገር ሊደርሳል የኢትዮጵያ ፉትቦል ገብቷል አይደል እንዴ አንደርስታንድ አርገኛ እኛ ምል ባየንበት ሰዓት ውስጥ ምን ምን አይነት በረኞች ነበሩ ድሩ አይደል እንዴ ይወጡ ከሰፈር አሁን ለምን ከለከሏቸው ይሄ ነገር የተለያየ ነገር ነው ኳሶን ያጠፋውና በበረኝነት ለበር በረኝነት ያሳለፋችሁ ሰዎች የምትሰሙ ይሄን ሚዲያ በምትችሉት መጠን በረኛው ለማውጣት መሞከር አለባችሁ ነው ማለት ሲትገፉ አንገፋም ማለት መቻል አለባችሁ እና ይሄ ነው አንደኛው ሶሪ ስለ ፉትቦል አሁን ወደ ታዳጊ ከመውጣት በፊት የራሴን ግምት ለመስጠት ነው በየፉትቦሉ ላይ የሚያጠፋ ነገር አለ ፕሮፌሽናሊዝም ለምሳሌ ወሰደው ፕሮፌሽናሊዝም ብዙ ገንዘብ ትከፍላለህ አይደል ሰውየውን ብዙ ገንዘብ ስትከፍለው እኔ ፕሮፌሽናል ብለህ እስከከፈልከኝ እኔ ነኝ ራሴን መጠበቅ ያለብኝ which means ከጎኔ ተመሳሳይ ሰው አለ አይደል እኔን ሰብስቲቱት የሚያደርግ ሰው እሱ በልጦኝ ከተገኘ አንተ በመሰረቱ መቀመጥ ነው መቻል ያለብህ አይደል እንዴ ስትቀመጥ ያንን ገንዘብ ለፕሮፌሽናሊዝም የተከፈለን ገንዘብ አይደል መውሰድ ያለብህ ይሄ ሰውዬ ሊያገኘው ይገባል
ከተበለጠ ለምሳሌ እያንዳንዱ ክለብ ነው ሞስት ፕሮፌሽናል የሆነም ተጫዋች አመቱ ሙሉ ሆቴል ያስቀምጣሉ። እኔ ያየሁትን ክሪቲሳይዝ ማድረግ የምፈልገው ነገር ነው መነግር ምንድነው ትርጉም ፕሮፌሽናል ነው ራሱን ጠብቆ ነው የሚጫወተው ለቲሙ ይሄን ነገር ሰራለ ነው እንደገና አዲሽናል ኮስት ሆቴል ያው ሆቴል ሲባልቆ ትረንሽ ድሮን በእኛ ዘመን ካምብ ነው የምንቀመጠው ካምብ ውስጥ መብራት ኃይለ ተጫወተበት ዘመን በጣም ጥሩ ምግብ ይዘጋጃል ካምብ አለ ካምብ ቁጭ ብለን ምግብ እየበላን ነው ያን ጊዜ ነበር ፉትቦል ጦሩ ነበር ከኛ በፊትም የነበሩ ልጆች ላይ አሁን ግን ሆቴል ይታጫቃሉ በመሰረቱ እንዴት ነው ሪስፖንሲብል የሚሆነው ይሄ ሰውዬ ገብቷል አይደለ ራስን ችለ ከቤት መጣ ትሬኒንግ ሰርተ አርፈ ወደ ቤት ሄደ ከቤት ሰው ጋር ኖረ ነው መኖር ያለበት ፕሮፌሽናል ማለት ይሄ ነው ይሄ ነው ፕሮፌሽናሊዝም ለማውቆ ሆቴል ያስቀምጡትና ገንዘብ ይቆልሉበትና እየከፈሉት ሆቴል ይቀመጣል ይሄ ሰውዬ ወጪ እንደገና አዲሽናል ወጪ አወጡበታል ይሄን ሰውዬ ይሄ ነው ትልቁ ነገር ወዲ እስከማውቆ ጊዜ ድረስ ምን ያደርጋል ሆቴል ምታወጣው ሌላው ምን ይከፍሉታል እኔ አሁን ትልቁ ነገር በየክለቡ ያለው ስለ ኢንሴንቲቭ አወራለሁ ኢንሴንቲቭ የሚባል ነገር አለ በየክለቡ ሰውዬውን እንዲያሸንፍ ነው ምታስገባው ሰውዬ አይደል እንጂ አዲሽናል የሆነ በቃ ይሄንን ፉትቦል ካሸነፍክ ኢንሴንቲቭ ሰጣለሁ እኩል ለኩል ሲወጡ ኢንሴንቲቭ የሚሰጡ ክለቦች አሉ አዎ የቲዮሪ ውጪ ሆነ ቆይ እኩል ለኩል ሌላው ደግሞ ኢንሴንቲቭ ኳስ ተጫዋች ፕሮፌሽናል ሆነ 1000 ብር በአንድ ጨዋታ ይከፈል ከሆነ ስትሸነፍ 1000 ብር ሊቀነስብ ይገባል ይዛት ነው ሲያሸንፍ ብቻ ለምንድነው የሚሰጠው ሰውዬ አንደርስታንድ አርገኛል የኢንሴንቲቭን ትርጉም ሊገባቸው ይገባል አንደርስታንድ አርገኛል ልጁ ኳሱን ማሸነፉን ከውስጡ ፈንቅሎ ሳይሆን የሚመጣው ያቺን ኢንሴንቲቭ ለማግኘት ነው የሚመጣው የኳሱን እየገደሉት ነው የሚሄዱት እነዚህ ሰዎች ገብቷል አይደል የሰውን ፍላ የልጁን ፍላጎት የማላየውን ፍቅር ልታመጣው ኢንሴንቲቭ ለምንድነው የሚሰጠው ይስጡት ግን ይሄ ሰውዬ ሲሸነፍ ካልቀነስክበት በስተቀር ምን አገባኝ ሲሸነፍ ጸጉሩን አበጥሮ ይወጣና በየሆቴሉ ይዞርላል ቁጭት የለውም ነው ማውራ ኢንሴንቲቭ ያየውትን ትልቅ ፕሮብሌም ምነግርህ ይሄንን ነውና ፕሮፌሽናል ኮን ሆቴል ለምን ትቀመጣለህ እኔ አየር መንገድ ተጫዋቻለሁ ሁለት አመት አየር መንገድ ሁለት አመት ሲጫወት በየሆቴል ከረካውባቸው ከሻሸመኔ ቀጥዬና ከሜታ ምናምን ቀጥዬ ከረካውባቸው ፉትቦል አየር መንገድ ነው ከቤቴ ተመላልሼ ነው እያንዳንዱ ሰው የሚጫወተውና እንዴት በሁለት አመት ነው አየር መንገድን ላይ ያወጣ ነው ማለት ነው ይፍቅር አለውና ካምብ መቀመጡ ይሄ ሆቴል መቀመጡ ራሱ የልጆቹን ፍቅርም ሊያሳጣ ስለሚችል ባካችሁ ይሁን ባለ ሆቴሎች ይቅር እንዳይላቸው ነው ያላውቅም የራሴን በስፖርቱ አስፔክት ያለውን ነገር ነው ማወራውና እነዚህን ነገሮች ለማጨመር አይ በጣም ደስ የሚል ነው አስቼ ብዙ ትንተና ነው ደስ የሚል ነው ይሄ ለሚሰማው አካል ትልቅ ግባትና ትምህርት ቤት ነው የራሱ ይሄ ሬዲዮ ታቢያ ትምህርት ቤት ነው ቀደም ሳልናገር ማለፍ የሌለብኝ ታዳጊዎች ላይ ሰራለሁ ብዙዎቹ በረኛ የለም አይፈልጉም ኢትዮጵያ ውስጥ የሚያናድድ እኮ ይሄ ነው አጭር ስለሆነ ነው ወይስ ምንድነው እኔ ያልገባኝ እኔ ኦሜድላ 250 ስፖርተኛ ይመጣል እኛ ጋር ክረምት ክረምት ከዛ ውስጥ ወደ 60 ልጆች ነው ምንመለምለው በረኛ መግባት አይፈልጉ በረኛ ከሌለ ጨዋታ እኮ የለም ሁለት ተጫዋች ባይኖር በዘጠኝ ተጫዋች ትጫዋታለ በረኛ ማናራ ይሁን አራይ ምን ጣፋ አው ይሄ ነው እኮ አሁን ትልቁ ነው እናለው ብለ ትጫዋታለ አሁን አራ ጣፋ አሁን እኮ የለም ማን ተርተ ነው እንት ምትለው እና ታዳጊዎች ላይ ገብተው እነዚህ ሰዎች ባለሙያዎች በረኛ ማፍራት አለባቸው ወደፊት ጭራሽ ላይኖር ይችላል ለምን አሁንም በረኛ የሚገባው ምን አለ መሰለ ሳንቲቦን አስቦ ነው በረኛ ስለሌለ እኔ ገብቼ በቃ ቶሎታያለሁ የተወሰነ ገንዘብ አገኛለሁ ስለዚህ ለዚህ ነው የኢትዮጵያ ፉትቦል በረኞች ወደ ኋላ እየተንሸራተተ የሚመጣው ይሄ መስተካከል አለበት አስቼ አሁን አንድ በታዳጊ ላይ ማለት የሚገባ ወደፊት ኢትዮጵያ በታዳጊ ተጫዋቾች አዘጋይታ የራሷ የሆነ አካሄድ ሄዳ አንድ ቲም ማቋቋም አለባት የብሔራዊ ቡድን ስለዚህ እንዴት ነው እሱን ምናስተካከለው በየአካዳሚው ስንሄድ መግባት ያለበት ምን አይነት አሰልጣኝ ነው ቀደም ብለሃል ሳይንሱንም የቻለ ልምዱም ያለው መኖር አለበት ሁለቱ ተሳስሮ ባለፈው ሳምንት ብለሃል እስቲ አሁን ወደፊት እንዴት ቢሆን ይስተካከላል የታዳጊው ቲም ይሄ ፕሮጀክቱ ማለት ነው ተሰርቶ እንዴት ነው ለብሔራዊ ቡድን ምናደርሰው ኖርማሊ መጀመሪያ ስፖርቱን ምንመራ ሰዎች እንመንበት አንደርስታንድ አገኛ እንመንበት ነው በቃ የተወሰነ አገሮች እኮ ኢንተርናሽናል ጨዋታ ብሎክ ማረዋል የራሳቸውን ዘክተው ማመጡ ክለቦች አሉ አይደለም እንዴ
በመሰረቱ አንደኛ እንመረበት እንመንበት እና ፕሮፖጋንዳ ፕሮፖጌት እናርገው አይደል እንዴ በየ ለምሳሌ በየ ብዙ ክልል አለ አይደል እንዴ በየ ክልሉ ብዙዎች እኮ አይጠይቅም እያንዳንዱ ክልል የራሱን የዚ አይነት ወጣቶችን ሊያመነጭ የሚችል ፕሮጀክት ያቋቁም ምንድነው ችግሩ አይደል እንዴ ማአት ገንዘብ ይከፍል የለም እንዴ ለእንትን ለዋናውቲም ዋናውቲም ላይ ቆኑ ትልቁ ኮስት ያለው ወርታይ ስቶርድ እኮ ምንም ነገር የለም ማሊያ እንኳን ማይገዙላቸው ጫዋቶች አሉ ነይ ነው ጫማ በስንት መከራ ነው ተቀደው ነው የሚጫወቱት እዛ ግን ለፊርማ ይከፈላል ከተባለ ከየትም ተራሩጦ ነው የሚከፍሉት አይደል እንዴ መጀመሪያ ይመኑበት ነው ማለት በኢትዮጵያ ፉትቦል ላይ ልጆች ላይ እንደሚሰራ ይመኑበት ልጆች መስራት እኮ የኢትዮጵያን ፉትቦል ብቻ ማሳደግ ሳይሆን አገርንም መርዳት ነው ለምን እያንዳንዱ ሴት ሁለት ሶስት ልጅ ሊኖራት ይችላል ከእያንዳንዱ ቤት ልጆች በተዋጣና በተወሰነ ገንዘብ ይከፈላል ሪሊፍ ነው ለፋሚሊው ሪሊፍ ነው እንደገና ደግሞ የኢትዮጵያን ፉትቦል ለማሳደግ አቋራጩ መንገድ እሱ ነው በመሰረቱ መጀመሪያ እንመንበት ነው አይደል እንዴ እንመንበት አንተ ተሯርጠ ምናምን የውጪ የናይጄሪያ ተጫዋች አምጥተ ዋንጫ በት ያምስ ብር ዋንጫ በት ባላ ምንድነው ጥቅሙ ቴልሚ ጉራ ካልሆነ ላሰልጣኙ ዋንጫ አምጥቻለሁ ካላለ በስተቀር ኢስ ኖት ለኔ ምንም ነገር የሚሰራው ነገር የለም ለኢትዮጵያ ብሔራዊ ቡድን ምንም አይጠቅም አንድ ነገር ለኢትዮጵያ ብሔራዊ ቡድን አይጠቅም አይደል ሁለቴ አንሄድ ማለት በኢትዮጵያ ክለቦቻችን ይላሉ እንዴ ሁለት ክለብ ያሸንፋሉ የውጭ ተጫዋች አንድ አሸንፎ አንድ ይወጣሉ በመሰረቱ እና መጀመሪያ መንግስትም ይመንበት ፌዴሬሽን ይመንበት ክለቦች ምን ይመንበት አም አሁን እዚህ ደረጃ ያሉ ነገር ያሉ ሳምንት እንደነ ባንክ አይነት እንደነ ያላ አይነት እንደምናምን አይነት ቶታሊ ዋናውን ቲም ትተው አዩታ አፈሰሱና ምንም ሪተርን የለውም ስለዚህ ለምን ወጣቶች ላይ አንሰራም የሚል ነገር አድርገው ሙስፖሊ በሩጫው በመናም ይሳተፋሉ ሩጫቆ የፈለከውን ገንዘብ ብታመጣ ዶላር አመጣልህ አይደል ሮጦ ሲመጡ ዶላር አመጣሉ ልጆቹ this is business መንግስት አግሬሲቭሊ መስራት ያለበት ይሄ ነው ኳሱ ላይ ምናልባት የተወሰኑ ልጆች አሉ ማራሳቸው ፕሮፌሽናል ሆነው እየተጫወቱ ያሉ እንደነሽ መልስ አይነት እነሱ ኮንትሪቢዩት ያደርጋሉ ፉትቦል ላይ እነሱም ቢሆኑ ከመሬት ከሐዋሳ ተነስተው የመጡ ልጆች ናቸው ልክብራል እናዳነን እነምናምን እዚህ ደረጃ ደርሰው ዛሬ እኮ እናዳነን እኮ ሰብስቲዩት የሚያደርግ ልጅ ስለጠፋ ነው አዳነን ጫወተው ልንገር እሱን የሚተካ ተጫዋች ስለሌለ ነው እንጂ አዳነን በራሱ ይቀመጥ ነበር እሱን ሳላደንቀው አልቀርም ማለት አይደለም እስካሁን ድረስ የራሱን ፐርፎርማንስ ጠብቆ ጤነቱን ጠብቆ ለልጆች ምሳሌ መሆኑ በጣም ልክብራል ለነሱ አዳነን ቢሆን ሌሎቹ ግን አዳነ በልጆች ላይ ሰርተን ልክ እንደሱ በመጣበት ቲዮሪ ቢመጣ ኖሮ አዳና አይቀመጥም ነበር እዛ ቦታ ላይ ወደ አሰልጣኝነት ሺፍት ያደርግ ነበር አንደርስታንድ አርገኛ ጥሩ እና ይሄ ነው የወጣቶች ላይ ያለን ትልቅ ችግር መጀመሪያ እንመንበት በምንም ተአምር 101% ነግራለሁ ወጣቶች ላይ ካልሰራ የትም አይደርስም ይሄ ዝም ብለህ ከውጪ ያመጣ የለቃቀምክ ቲሜን የራሴን ፐርፎርማንስ ለማሳደግ ብዬ አሰልጣኙ ኖ እሱ ማሰልጣኙም ቢሆን ስራ ይስራ ምንድነው ገንዘብ ልጆችን ማብቀል ያለበትና ታዳጊዎች ላይ ሁላችንም እንመን ሰናምን ጥሩ ነገር ይመጣል እሺ አስጂ በጣም እዚህ ድረስ መተ ትልቅ ትንተና ስለሰጠን ቀጣዩን ደግሞ ያው ካንተ ጋር አንላቀቅም እጅግ በጣም አስተማሪና ገንቢ በቃ የኢትዮጵያን ፉትቦል ለማንሳት አንድ ርምጃ የምትይዝ ሰው ነህ እኛ እኔ አምንብሃለሁ ቀጣዩ ምን መሰራት አለበት የሚለውን ከተፈራ ጋር ተነጋግረን እነ ማህመድ ሽፋም አሉ እነ ወጋየውም አሉ ምን መስራት አለበት በታዳጊው ላይ የሚለውን ቀጣይ ካንተ ጋር እምንነጋገር ይሆናል እዚህ ድረስ መተን ይሄንን አስተያየት የሰጠን ለትልቅ ግባት ስለሰጠን በጣም በሬዲዮ ጣቢያው ስም እናመሰግናለን ክብራትና ክብራን አድማጮቻችን የነበረን ዝግጅት ይሄን የምሰል ነበር በቀጣይ ሳምንት ቅዳሜ ከ2 ሰዓት እስከ 4 ሰዓት በሚኖርን ዝግጅት በድጋሚ እንገናኛለን መልካም ሳምንት